ጠቅላይ ሚኒስትር ዶክተር አብይ አህመድ ኡጋንዳ ካምፓላ ከሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን ጋር ተወያዩ። በውይይቱም ለተሳታፊዎቹ በኢትዮጵያ ስላለ ወቅታዊ ሁኔታ ገለጻ ተደረገላቸዋል። በውይይቱ የተሳተፉም የተለያዩ ጥያቄዎችን አንስተው ምላሽ ሰጥቷቸዋል። ኢቲቪ አነጋገራቸው። በውይይቱ ላይ የተሳተፉ ኢትዮጵያና ትውልደ ኢትዮጵያውያን ገለጻው የሀገሪቱ ወቅታዊ ሁኔታ መረጃ የሰጠና ለጥያቄያችን ምላሽ ያገኘንበት ነው ብለዋል። ጥሩ ጊዜ ነበረን። የተነሱም አንዳንድ ጥያቄዎች ነበሩ። የባድመ ጉዳይ ነበረ፣ የትምህርት ጉዳይ፣ የውሃ ጉዳዮች ተነስተዋል። ያው በደንብ በሚገባ አብራርተውልናል። ከኢኮኖሚ ጋር ያለውን፣ ከፒስ ፕሮሰስ ጋር ያለውን፣ ስለ ሊበራላይዜሽንስ እነዚህ ነገሮች እንዴት እንዳሰቧቸው በመልኩ እንደሚሰ ነገሩ በጣም ደስ የሚል ነው። ውይይቱ እጅግ በጣም አመርቂ ነበር። ጠቅላይ ሚኒስትራችን በአካል እዚህ መጥተው ስለጎበኙና እኛንም ጠርተው ስላናገሩን እጅግ በጣም ደስ ብሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ዲያስፖራ በሀገሪቱ ልማት ላይ እንዲሰማራ ያደረጉትን ጥሪ በመቀበል ወደ ሀገራችን በመመለስ ኢንቨስት ለማድረግ ዘጋጅተናለን ብለዋል። የፖለቲካ ሁኔታውም እየተረጋጋ ስለሆነ፣ ምቹ የስራ አካባቢዎች እየተፈጠሩ ስለሆነ የእሳቸውን ጥሪ ተቀብለንም ለመምጣት እያሰብን ነው። ሁላችንም መጥተን ትልቅ ነገር እንሰራለን ብዬ አስባለሁኝ። ምክንያቱም አክቹዋሊ አገር ማለት መንግስት ብቻ የሚሰራው ስራ ነው ብዬ አላስብም። ህብረተሰቡ መካፈል አለበት። ዲያስፖራው በተለያየ ፖለቲካል ሲቹዌሽን ፖለቲካል አመለካከት ተለያይቷል ለረዥም ጊዜ። ያንን ድልድይ እሳቸው እየሰሩ ናቸው። አሁን ይሄ እልህኝነት፣ የሀሳብ ልዩነት ማጥፋት እንዳለብን፣ የአይዲያ ፕሉራሊቲ እንዲኖር መፍቀዳቸው፣ የሚደረጉ ፕሮፖዛሎች ራሳቸው ዲያስፖራን የሚስቡ ናቸው። ሪፖርተራችን የትም ወርቅ ዘለቀ እንደዘገበችው ተሳታፊዎቹ ዲያስፖራው ለኢንቨስትመንት በሚመጣበት ጊዜ የሚያጋጥሙትን የመልካም አስተዳደር ችግሮች እንዲፈቱም ጠይቀዋል። የመፍትሄው አካል እንደሚሆኑም አረጋግጠዋል።